Thank you.
እየተሞሉ እንደ አይለት ወደ ግንባር አይለቁም። የህፃናት እስክሪብቶ እናደርጋል አስሶ ወደ ትምህርት ቤት እንጂ ወደ ግንባር መሳሪያ በማሸከም የተከበራችሁ ከፍተኛ የመንግስት የስራ ኃላፊዎች፣ እንደየስልጣን ቅደም ተከተላችሁ የተከበራችሁ የሃይማኖት አባቶች፣ የተከበራችሁ የሀገር ሽማግሌዎች፣ የተከበራችሁ የደስታ አካላት፣ የተከበራችሁ የቀድሞ የሰራዊት አባላት፣ የተከበራችሁ የከተማችን ባለሀብቶች፣ የተከበራችሁ ወጣቶች፣ ሴቶች፣ የመንግስት ሰራተኞች፣ በአጠቃላይ የሀይማኖትና የዙሪያው አካባቢ እውነት ለመናገር በጀግና የተዋሉ የአስር ምኒልክ ልጆች እንዲሁም በመጠቀላቀ ውስጥ ዞሮቹ የሸዋ ብርሃን ጥበባን በጀግኖች መሃል ቆሜ ይህንን ንግግር እንዳደርግ መታደሌ ውስጤ የማስጌት የተሞላ ነው። ክቡራትና ክቡራን፣ የሸዋ ህዝብ ጠንካራ የሀገር መንግስት በኢትዮጵያ እንዲመሰረትና በተለይ በተደጋጋሚ የውጭ ወረራ ባይበገሬነት ሲመግድ የቆየና አገርና ዳር ድንበሩን እንዳይጠበር ከፍተኛ መስዋዕትነት የከፈለ የቁርጥ ቀን ህዝብ መሆኑን የተለያዩ የታሪክ ድርሳናት ከትበውታል። የአጼ ምኒልክ ምድር የሆነችው ሸዋ በአድዋ ጦርነትን ከመምራት እስከ መጨረሻው ድል መጎናጸፍ ድረስ የተደረገው የአስበገር ባይነት ትንቅንቅና በመጨረሻም በዓለም እና ለአፍሪካ ጥቁር ህዝቦች በነጭ በላይነት ይኖሩ የነበሩ ህዝቦች ለነፃነታቸው መነሳ ፋና ወጊድን አጎናጽፏል። የራስ አበበ አረጋይ ርስት የራስ አበበ የንግድ የራስ አበበ አረጋይ ርስት ሸዋ በዘመኑ አለ የተባለው ዘመናዊ መሳሪያ የታጠቀውን ጣሊያን ኋላ ቀር በሆነ መሳሪያ ነገር ግን በፍጹም ሙሉ በነበረው የሸዋ ወኔ ድል ያደረጉ ስመጥር ጀግኖች ያፈራች ማዕዘነ ርህራሄ ማገር ነች። ምኔቻ የሴት አርበኛ ሸዋረገድ ገብሬ በጣሊያን ወረራ ጊዜ ጣሊያኖች ጋር በደበደች የሸዋ ጀግናዋ ስማንባጠቅ ንጉግነት ነው። በተጨማሪ በጠዋቱ የወያኔ ጠና የተረንችው የአማራ አባቶች ፕሮፌሰር አስራት እንዲሁም ከአንገታር አፋረዳይኔ እስካዴሮች አፍሪካ ለመቶ በላይ